በደቡብ ምዕራብ አካባቢ የሚገኙ 5 ዞኖችና 1 ልዩ ወረዳ ህዝቦች ጥያቄያቸው ምላሽ በማግኘቱ የክልላዊ መንግስት መስረታ ለማድረግ ቅድመ ዝግጅት እያደረጉ ናቸው። ከነዋሪዎቹ መካከለ አንዳንዶች በሰጡት አስተያየት በመንግስት በኩል ይሁንታን ማግኘቱ ዜጎች በሀገራቸውና በመንግስት እንድትማመኑ ያደርጋል ብለዋል። በቅድሚያ ይሄን ነገር ለዚህ ላበቃልን መንግስት ምስጋና አቀርባለሁ። ያው ረጅም ጊዜ እሄ ጥያቄ ሲጠየቅ ነበር እና አሁን ላይ ባለው መልካም አስተዳደር በጥሩ መንግስት ጥያቄያችን ተመልሷል። ለዚህ አሁን ላለው የመጡ ላሉት ወንድሞቻችን አንድ ሆነን ሰላም ነን በህብረት ልንሰራ ያው በህብረት አንድ ላይ ዝግጅት ያደረግን ያለነው አቀባብል ጥሩ አቀባብል እንቀበላቸው ዝግጅት ያደረግን ያለነው ከኛ ጋር የሚደራጁትን እንግዶች ለመቀበል ሰፊ ዝግጅት እየተደረገ ያለበት ሁኔታ ነው ያለው። በከተማው ድባብ ስናይ ውስጥ ወደ ማህበረሰቡ ስናይ ደግሞ ማህበረሰቡ በጣም በመነቃቃት ከደስታው በዘለለ የአካባቢውን ሰላም በማስጠበቅ የሚመጡት እንግዶቻችን በሰላም በደስታ በፍቅር ተቀብለን የምናኖርበት ተቀብለን የምናስተናግድበት እንዲሆን ሰፊ ድርሻ ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። አስተያየት ሰጪዎቹ አያይዘው ከዚህ ቀደም በተለያዩ ጊዜያት ጥያቄ ቢቀርብም ሰሚ በማጣቱ ለዘመናት ምላሽ ሳያገኝ የዘለቀ ጉዳይ መሆኑን ይናገራሉ። መንግስት በብዙ ችግሮች ውስጥ ተወጥሮ ባለበት ወቅት ለህዝቡ ጥያቄዎች ምላሽ መሰጠቱ የመንግስትን ጥንካሬ ከመማላከቱም ባሻገር ህዝቦቹ ያላቸውን ታሪካዊና ተፈጥሯዊ እሴቶቻቸውን እንዲጠቀሙ ያስችላል ብለዋል። አዲሱ ክልል የመደራጀት ስራን በተመለከተ ከጅምሩ ጀምሮ በጣም ያማረና በውበት እየደመቀ ያለበት ሁኔታ ነው ያለው። በየቦታው ያለ የዚህ እድል ተካፋይ ዝግጅቱን በተጠናከረ መልኩ እየሰራ ያለበት ሁኔታ ነው እየታየ ያለው። አሁን ደግሞ የተከፈተልንን ጥሩ እድል በበለጠ አሻሽለን አሳምረን እንኖራለን የሚል ትልቅ ተስፋ ነው ያለን። ከመስረታው አብይ ኮሚቴ አባላት መካከል ወይዘሮ ገነት መኩሪያ በሰጡት አስተያየት በኮሚቴው በርካታ ስራዎች መከናወናቸውን ተናግረዋል። ለጉባኤው ድምቀት ስኬት የሚሆኑ ሁሉም ስራዎች የሚሰሩትን ሁሉንም ከህግ ዝግጅት ህግ የሚቀርቡ ህጎች አሉ። የሚጸድቅ ህገ መንግስት አለ። እነዛ ህጎች ለመጠናቀቃቸው በጉባኤው ለት ደግሞ ፕሮግራሙ በምን አይነት መልኩ መሄድ አለበት፣ በተሳካ መልኩ ፕሮግራሙ እንዴት የጉባኤውን ማስኬጃ ፕሮግራሞችን እያዘጋጀን ነው ማለት ነው። የመስረታው አብይ ኮሚቴ ምክትል ሰብሳቢ አቶ ማስረሻ በላቸው በበኩላቸው በስካሁኑ ሂደት የተለያዩ ማህበረሰብ ክፍሎችና ወጣቶች ያሳዩት ኢትዮጵያዊ ጨዋነት የሚመሰገን ነው ብለዋል። በዚህ ሂደት ውስጥ ደግሞ ዘንግተን ማናልፈው በተለይ በየአካባቢ በየመዋቅሩ ያሉ የወጣት አካላት ሰላማቸው በመጠበቅ የሚመጡ እንግዶችን በማስተባበር እስከ ዛሬ በነበሩ ሂደቶች ውስጥ ያለምንም ችግር ተደጋግፈው ተነጋግረው በቀጠናችን የክልል ጥያቄያችን አግባብ ባለው መልኩ እንዲመለስ ከፍተኛውን አስተዋጽኦ የተወጡ የህብረተሰብ ክፍሎች ናቸው ወጣቶች። የጀመሩት ወይም የቀጠሉትን ተግባር አጠናክረው እንዲቀጥሉና ይሄም ከነሱ የሚጠበቅ ተግባር መሆኑን በዚህ አጋጣሚ ሳስተላልፍ ለስከዛሬ ላደረጉት ማስተዋጽኦ ላቅ ያለ ምስጋናዬንም ጭምር በማቅረብ ይሆናል።